ቻናል የገባችሁ እንኳን በሰላም መጣችሁ። ዛሬ እንደምታዩት በአዲስ ቪዲዮ መጥቻለሁኝ። እንደምታዩት ደሞ ኬኩን ጋግሬው ነው የመጣሁትኝ። ዛሬ ለክርስማስ የሚሆን የኬክ ስራ ነው ይዤ የመጣሁትኝ። እንዳያችሁት ኬኩን ቀድሜ ጋግሬ ሰዓት ለመቆጠብ እናንተንም ላለማሰልቸት በሚል ኬኩን ጋግሬው ነው የመጣሁት። እንደምታዩት አሁን አራት ቦታ ቆርጬው የስጦታ ቦክስ የሚመስል ኬክ ነው እንሰራው። እንዳያችሁት በመጀመሪያው ላይ ለሱም የሚሆነኝን ፒንክ ነው ለማድረግ ያሰብኩት። ስለዚህ ክሬምም ከውስጥ አንድ ፒንክ እንዲኖረው ስላሰብኩኝ አንዱን ክሬም ፒንክ አድርጌዋለሁ። ሌላው ነጭ ክሬም ነው እንዳያችሁት። እሱን ከጨረስኩኝ በኋላ እንግዲህ ቀጥታ ፉንዳንት አለ። ይሄ የምታዩት ነጭ ፉንዳንት ነው። እሱን ነገር ባለፈው ለልጄ ለልደቱ ኬክ ስሰራ ከዛ ላይ አስቀምጬ ነበርና በዛ ነው የሰራሁትኝ። እዛ ላይ አሳያችኋለሁ እንዴት እንደሰራሁትኝ ማለት ነው። በተለይ ፉንዳንት ስንጠቀም ይሄ ጋናዥ በጣም አስፈላጊያችን ነው። ጋናዥ ይሄ በነጭ ቸኮሌት የሰራሁትኝ ጋናዥ ነው። በነጭ ያደረግኩት ለምንድን ነው የምጠቀመው ፉንዳንቱ ሄል ከሆነ ማለት ነው። ጠቆር ያለ ካልሆነ እንደዚህ አይነቱ ነው ከውስጥ መጠቀም ያለብን እንጂ የጥቁር ቸኮሌት ብንጠቀም እንትኑን ፉንዳንቱን ከላይ ስናደርገው ነጭ ፉንዳንት ከተጠቀም ለምሳሌ ጥቁር ያደርግብናል ማለት ነው። ስለዚህ ለዚህ ነው ነጣ ያለውን የተጠቀምኩት። እዚህ ጋር እንደምታዩት እኔ ፒንክ ነው የምጠቀመው፣ የፒንክ ፉንዳንት ነው ይሄ። እንደምታዩት እንደዚህ በደንብ ማሸት አለብን። በደንብ ሽት አድርገን በደንብ ልስልስ ያለ እስኪመጣ ድረስ ማለት ነው። ያው በስኳር የሚሰራ ነው እንደምታውቁት ፉንዳንት እና እንደዚህ በደንብ ማሸት ይፈልጋል። እና እንደዚህ ካሸን በኋላ ትንሽ ዱቄት እናደርግበታለን፣ ምክንያቱም ከስር እንዳይያያዝብን በኋላ ላይ ስናነሳው ስኳር ስለሆነ ማለት ነው። እንደ ስናነሳው እንዳይያያዥብን ዱቄት ትንሽ እናደርጋለን። ከዛም በምንድጥበት በመዳጫው እንድጠዋለን ማለት ነው። እኔ ትንሽ እዚህ ጋር የምታዩት እንግዲህ መለካትም አለብን፣ ምክንያቱም አንስተን ኬኩ ላይ ከማድረጋችን በፊት ፉንዳንቱን መለካት አለብን፣ የኬኩንና የፉንዳንቱን ስፋት ማለት ነው። እና ግን እንደምታዩት እኔ በደንብ አላሸሁትኝም። እንደምታዩት ክሬም ፉንዳንቱ ከላይ ስብርብር ብሎብኛል፣ በተለይ ጠርዙ ላይ ማለት ነው። ከላይ አልብሼው ወደ ጎን ሳደርገው ይኸውት እዚህ ጋር እንደምታዩት ስንጥቅ አለ። ለምንድን የተሰነጠቀው? በደንብ ስላላሸሁትኝ ነው። በደንብ መታሸት አለበት። እኔ ቸኩዬ ቶሎ አደረግኩትኝና ግን እንደምታዩት ቦክስ ስለሆነ የምሰራው እንደዚህ መለጠፌ ስለማይቀር ለዛ ነው የተውኩትኝ እንጂ ኖርማል ብቻውን ቢሆን ኖሮ ያስጠላ ነበር። እንደምታዩት ግን የቦክስ ቅርጽ ለማምጣት እቺ ክዳን እንደ ክዳን የምትጠቀሙ የቦክሱን ክዳን ማምጣት ስላለብኝ ለሱ እንደዚህ አድርጌበታለሁኝ እንጂ በደንብ መታሸት አለበት። ፎንዳንት ሲሰራ በደንብ በጣም ልስልስ ያለ መሆን አለበት። ያለበለዚያ እንደዚህ እንዳሁኑ እንዳያችሁት ደረቅ ያለ ከሆነ ያስቸግረናል ማለት ነው። እንደምታዩት አሁን የማደርገው የቦክሱን እንደ ሪቫን እንደ መቋጠሪያ ሪቫን እንድትሆን በነጭ ፎንዳንት ነው ያደረግኩትኝ። ነጩን እንደዚህ በምታዩት ቅርጽ እኩል አይነት ቅርጽ አድርግና ሁለት ሳይድ የተቋጠረ ቦክሳችንን ሪባን እንደምናረግበት ማለት ነው፣ እንደ ታሰረ አይነት ቅርጽ እንዲመስል ነው የማደርገው ማለት ነው። ሁለቱን በዚህ መልክ አደርጋለሁኝ። ዳርና ዳር ነው ያደረግኩት። ትንሽ ወደ ላይ ወጣ ብያለሁኝ። መሀል ለመሀልም ማድረግ ይቻላል። እኔ ትንሽ ወደ ላይ አድርጌዋለሁኝ ማለት ነው። አሁን የምሰራው ሪባኗን ነው የምሰራው። ሪባን የምትሆነዋን እራሳችሁ መገመት ትችላላችሁ። በምትፈልጉት ሰፋ ይበል ቀጠን ይበል እንደምትሰሩት ሪባን አይነት ነው ቅርጽ የምታወጡት። እዚህ ጋር እኔ እንደሚያስፈልገኝ እየዳጥኩትኝ ነው። እንደምታዩት እንደዚህ ሁለቱን እንደዚህ መሀል ለመሀል እኩል አመጣውና ከዛ በኋላ እንደምታዩት እችን ውስጡ ሶፍት ነው የማደርግበት። እንደምታዩት ሶፍት ነው፣ ምክንያቱም እች ክፍተቷ እንድትኖርልኝ ማለት ነው። ሪባኗ ክፍተት እንዲኖራት ነው የማደርገው። ሶፍቱ ትንሽ ፉንዳንቱ ሲደርቅ ያችን ቅርጿን ይዞ ይቀመጣል። ያለበለዚያ ግን
لطف ነው የሚልብድ ማለት ነው ስለዚህ ከዛ ጫፋ እንደምታዩት ማህሏን እንደዚህ እንዳረኳተኝ አደርጋታለሁ ማለት ነው ከዛ የተቋጠረች ሪባን ተመስላለች ማለት ነው እሷን እዚች ላይ እንግዲህ አደረኩኝ ማለት ነው ግን እቺ በጂ አሁን ሳስተካክላት የነበረችዋን ለመሸፈን ደሙ ፈልጋለሁኝ ምክንያቱም እንዳትታይ እና ላይዋ ላይ እንትን አደረኩባት ትንሽ እየቆርጬ አለበስኳትኝ ማለት ነው እና በእንደዛ መልክ ነው እንግዲህ ፎንዳንት ላይ እንደዚህ አይነት ነገር የምንሰራው ማለት ነው ከታችም እንደምታዩት ትንሽ ፒንክ አድቦል ቡዬ እንደማድቦልቦል አድርጌ ዙሪያውን አድርጌበታለሁ አንድ አንድ ከስር የተቆራረጠ ነገር ቢኖር እንደ መሸፈኛም ይሆናል እንደ ውበትም ይሆናል ማለት ነው አሁን ደግሞ የምሰራው ምንድነው ሪባን ከቋጠርን በኋላ እንተንጠለጠለዋለች አይደለ ያቺን ተንጠልጣዩን ነገር ለመስራት ነው ሁለት አሁን ከሰራውትኝ ሪባን ላይ ከጎንና ከጎን እቺን አደርግበታለሁ ማለት ነውና ጠልጠል ትላለች ከዛም ቅርጽ ሰጣታለሁኝ ይሄንን በመጀመሪያ ከስር ማድረግ አለብን ለምን እንትሉን እንዲሸፍንልን ማለት ነው ግን ከላይ እቺ ወፈር እንዳትልብኝ ቆረጥ ማድረግ እንችላለን ዳርዳሯን ከላይ ቦክሱ ላይ ማለት ነው እኩል ሁለቱም እኩል ሳይዝ እንዲኖራቸው እና እንግዲህ ጫፉ ላይ ደግሞ እንደምታቁት ትንሽዬ ቅርጽ እንሰጣዋለን ሪባን የሪባን ቅርጽ ከታች ሪባን እንተንጠልጣይዋ እንዲህ አይነት ቅርጽ አለው አይደለ እሷን አይነት ቅርጽ እንዲኖረው ማለት ነው እንደዚህ ካደረግን በኋላ ያው ከላይ ውፍር እንዳይልብን ትንሽ እናስተካክለዋለን ከዛ በውሃ ነው የምታጣብቁት እኔ አሁን ውሃ ነው ማስነካው እንደምታዩት ስኳር ስለሆነ ትንሽ ውሃ ስታስነኩትና ስታጣብቁት ጥብቅ ይላል እና ፎንዳንትን በውሃ ብቻ ማጣበቅ ትችላላችሁ እቺ ያው እንደመሸፈኛ ያደረኳትንም በውሃ ትንሽ አስነክታችሁ ቁጭ ስታረጉት ራሱ ያው ስኳር በውሃ እንደሚሟሟው እዚህም ላይ እንትን ይላል እንደዚህ እንደማቆም ነው የሞከርኩትኝ ሊወድቅባችሁ ይችላል አስር ጊዜ ግን እኔ በኋላ ላይ በስቴኪኒ ውስጡ በስቼ እንዲቆም አድርጌዋለሁኝ አሁን እንደምታዩት እንደዚህ ሸብሸብ ያለች የሪባኗ ላይ ሸብሸብ ያለች ቅርጽ እንድታገኝ ነው እያደረኩኝ ያለሁትኝ እንደምታዩት ከዛ ሲደርቅ ፎንዳንቱ በሚደርቅበት ሰዓት ቀጥ ይላል ማለት ነውና ቅርጹን እንደያዘ ይቀመጥላችኋል እንደዚሁም ደግሞ ጽሑፍ ጽፈበታለሁኝ መልካም ቆይታ ይሁንላችሁ